ሰኞ ማክሰኞ ይወጣሉ ከተማ በየቤቱ ላይ ያስረክባሉ። እዚህ ያው በፊትም መኪና ነው ማስመጣ ማሽነሪስ ቤርታ የታክሲዎቹ እዚህ አጋጣሚ እናንተ የሚዲያ ጠይቃችሁ ጥሩ ትንሽ አብዩዝ የተደረገ ነገር አለ። እሱ ግን ግልጽ እንዲሆን ሲጀመር እኛ መጀመሪያ አፋን ዘመጣቸው በአራት መቶ ስልሳ ሺ ሸጥቸው ከተማ ካስተመሮቹ መጠቀች ያኔ ሁለት መቶ ሰላሳ ሺ ብቻ ከፍለን የወሰዱት ሳክሰስፉል። ግን ኢትዮጵያ ውስጥ እንደምታውቁት አይዲያ ይሰረቃል፣ ከዛ ትሎት ይሄዳል፣ ይበላሻል። ማለት ከአቅም በላይ ይሰርቃል፣ ማሳካታቸው ይህንን አሁን በአንድ ቀን በሁለት ቀን የተሰራ ግንባታ አይደለም፣ ታስቦ ነው የተሰራ። ማለት እያሰብኩኝ አቫንዛ ማስመጣት ሁሌ ማስመጣት ሳይሆን አሰምብሊ መክፈት አለብኝ ብዬ አስቤ ነው ይህንን እየገነባው። ያለምንም ብድር ማለት መደረግ ይችላል። ያለምንም ቀረጥ ነጻ ነው። ብረቱን ቀረጥ ነጻ አድርገን በራሴ ብር ምታዩት ፋብሪካ ማለት ነው። ስለዚህ ምንድነው በከተማችን ላይ አንድ ነገር ሲበላሽ ሁላችን እንትን ያደርጋል። ና ይህንን የኛ ካምፓኒ በዚህ ሰዓት ላይ ያለምን ሲስተም አንደኛ አንድ ሲስተም ሲስተም ብለው ያርገናል። ያ ሲስተም ምንድነው? ማንም ሰው ይህን ቦታ ላይ ሆኖ ማየት ይችላል። ምሳሌ የተሰሚባት ሰው የከፈለኛ ጋካር ቤት እንደደረሰ መኪናው ማየት ይችላል። ወረፋው ማሳለፍ አይቻልም። ወረፋ ሲስተሙ ዘርግተ ነው። ይሄ የአንዱ የታክሲ ሴክተሩ ምንም ብለው ይኸው ካስተመሮቻችንም እዚያ ነው። ስለዚህ እሱ እንደ አንድ ካስተመር ጊዜያዊ ሲኬድ መንግስት ፈቅዷል፣ ዘግቷል መኪና እንዳይገባ እና አሁን በዚህ ሰዓት ላይ ያው በገጣጣሚ ማህበር ደግሞ ተጠናክረ አሰምብል ያኔ ፕሬዚደንት ሁኔ ተመልጫ የመኪና ገጣጣሚዎች ባጃጅ ሞተርሳይክል በኢትዮጵያ ላይ ያሉ የሚገጡ መኪኖች ተቋቁመዋል ነበረ። ግን አክቲቭ አድርገ አንደኛ መንግስት ወደ መኪና እንዳይገባ ከፍ ያንን መከልከሉ ትልቅ ለኛ ጥሩ ነው። ግን እኛም ሁላችን ያንን አናሳካም። ስለዚህ ወደ 20 የሚሆኑ ሰዎች አሁን ወደ ፋብሪካ ሊገቡ ያው ሲዘጋ አማራጭ ይፈልጋል ነጋዴው ማለት ነው። ስለዚህ ይህንን ሴክተር እንደ ማህበር ሁነን ጠንክረን ወደፊት እንትን ማድረግ የምንፈልግ እንደው ብሎ ለምሳሌ እዚህ ሀገር ላይ ኢትዮጵያ ውስጥ ብዙ ሰዎች ሞተርሳይክል የሚያመርቷል የሆነ ኤርኮፍተር በቃ የሚገራርቡ አይዲያ አለ። ምናልባት ቅርብ ጊዜ ካያች ፈረስ ራሱ የሰራ ነው። እንደዚህ አይነት ጭንቅላት ያላቸው አለ በኢትዮጵያ ውስጥ ሙሉ። እነዚህ ሰዎች ለምን እኔ ፓርት ለምን አይመርትልኝ? ወንበር ማምረት ያቅተዋል? ይህንን መፍጠር እየቻለ ስለዚህ ከስራና ክህሎትም ከልማት ባንክም ዲስከስ እያደረገ ለእነሱ ብድር ስጧቸው፣ ለእኛ ይምጡና ይህንን አምርት ይበለኝ ዋጋ ያውጣል የዚህ አምርቶ ይስጥ። ለምን ከዛ ምጣ ለምን ማአት ሚኬ ብረት ማለት አለ አሮጌ መኪኖች ከእነሱ ሞዲፋይ ተደርጎ ይሰራሉ። ምንም ነገር አዲስ ነገር የለም። ቅርጽ ማውጣት ሞልድ ማውጣት ሲጀመር የኔ ባክግራውንድ ከወፍጮ ቤት ነው የተነሳ። ውቁሮ ነበረ ፋዘር ጋር የምሰራው 16 ዓመት ላይ ነው ፎቶ ላይ ምናምን ካያችሁ ከዛ ነው የተነሳው። አሁንም እዛ ነው እኔ ያለሁት። ያኔ ማኑፋክቸሪንግ ነበረ ወፍጮ፣ ሌላ ፋብሪካ ነበረ። ከዛ ወደ ማኑፋክቸሪንግ ማምጣት ገባ ፋብሪካዎች። ብዙ ጊዜ ሚዲያ ምናምን ስለማንወጣ ነው እንጂ ብዙ ማሽን አምጥቻለሁ። ጎንደር፣ ደብረ ማርቅ ምናምን፣ ባህር ዳር፣ አማራ ክልል ላይ በሁሉም ከተማ ላይ ማሽን አምጥቻለሁ። ይህን የምናገረው ሚዲያ ላይ ቼክ መደረግ ይቻላል። ደብረ ማር የጋቤን ማሽን፣ የሚስማር ማሽን፣ የዱቄት ማሽን፣ ፕላስቲክ ሪሳይክል ማሽን በሁሉም ከተማ የምታያቸው ስሞል ስኬል 15% ብቻ ከፍሎ 85% በብድር መንግስት እያመቻቸላቸው ኤንድ ኮንሰንት እያደረኳቸው ይህን ብታርጉ ጥሩ፣ ይህን ብታርጉ ጥሩ። 16 ዓመት አድርግ የቻይና ስራ ከጀመረ ይህን የሌለ ነገር ሲያመጣ ይሄ አይሆንም ይህን አድርግ እያልኩ ብዙ ሰዎች አምጥቻለሁ። እሱንም አሁን ቀጣይ ለመስራት ፕላን ወደ ማድረግ ችግር ስላለ እሱ ነው እንጂ አሁን ራዕይ ምንድነው ምትለው ነገር ከሆነ ደግሞ 250,000 የስራ እድል መፍጠር በእኔ ስር ሳይሆን ዳይሬክትም እንዳያደርግ አሁን ዳኳች ማሽኖች ያመጣኋቸው እኔ ኮንሰንት አድርጌ ሁሉንም ተቀርጿል ቪዲዮ እነሱ ጋር ያሉ የስራ እድልም የእኔ አስተዋጽኦነት አለው ማለት ነው። ስለዚህ የምናስበው ፊቸር ይሄ ቢሮክራሲ ችግር ከተቀረፈው ማለት ነው። ቢሮክራሲ አንድ ደብዳቤ አንድ ወር ይፈጃል። ኢዚ በሆነ ነገር እሱን የሁላችን ትግል ይፈልጋል። አማራጭ ብዙ አማራጭ አለ። አሁን ብኖረው ትልቁ ነው። አሁን እዚህ በግርግር ምክንያት ብዙዎች የዛ ናቸው። ቤት አለኝ ዜግነት
ኢምፖርታንት ግን ዋናው ሁላችን ይሄን ድህነት ለማንሳት መስራት አለብን። ነገቲቭ ብቻ ማውራት አይደለም። ይሄን ቤት ቀደም ተላልፈ ትልቅ የኢትዮቴሌኮም ካምፓኒ በተነበረ ያው በግርግር ሁሉ ስለተዘጋ ሙሉ ክራይ እንከራየው ነው። የሶስት ዓመት እንደፈለ ሁለት ዓመት ውጭ ብለህ መብራት ይቻላል። ግን ያንን አይደለም ነገር ስራ መስራት አለብን። ሁላችን ያንዳንዳችን ኃላፊነት አለ ብዬ ነው የማስበው። ያንዳንዳችን ደግሞ አይዲያ ያለው ሰው ምንም ሊተኛ ይችላል። መርዝ ሊትከተኛ ሊገድል ይችላል። ይህን አንዳንድ ሰዎች የማይረዳቸው ሰዎች ሰው የማይረዳቸው ማለት ነው። ያ ሰው ያውቋል ምን እንደሚያደርግ ሳምባ ደግሞ ያውቁት። በዚህ ሰው ማለት ሁሉም አንድ አይደለም። መሬት ሁሉ አንድ አይደለም። የሆነ ቦታ ላይ ወርቃል፣ የሆነ ቦታ ላይ አልማዛል፣ የሆነ ቦታ ላይ ነዳጅ። ሰውም እንደዛ ነው። ለምን ነው ከጫፍ ገጠር ላይ የሆነ ድሮን የሚሰራ ሰው አለ ሞዲፋይ? ለምን ከተማ ላይ ያለን አይቀርበንም? ቴክኖሎጂ ላይ በቃ እሱ የተፈጥሮ ጉዳይ ነው። እነሱ ናቸው ማቅረብ ያለ፣ እነሱ ናቸው ሄልፕ ማድረግ ያለ። ያንን አስተሳሰብ ካለው ሰውየው ለምን ገበሬ የሚፈልገው ነገር ለምን አያመርትም? ለምን ሳፖርት አለ? ሁላችን ጋዜጠኞች፣ ባለሀብቶች፣ መንግስት ብድርና ሰጪ ለነዛ ሰዎች ሳፖርት አድርገን ብዙ መፍጠር ይችላል። እሱ ላይ ክፍተት ያለ፣ እሱ ላይ ብዙ ሁላችን መስራት አለ። አይዲያ ነው ሰው ሳፖርት የታክሲዎቹ ጋር ተያይዞ የቱሪዝም ሚኒስቴር መሰለኝ ከታክሲ ነፃ የሚገቡ እዛ አካባቢ በጣም ብዙ ችግር ነበረ። ብሪፍ ላድርገው ከሱ ጋር ምናልባት ተያይዞ እናንተም የእናንተም ድርጅት ጋር የተመዘገቡ የታክሲ ሹፌሮች ወይም ደግሞ መኪና ይሰጣቸዋል ተብሎ የተመዘገቡ ነበሩ፣ ገንዘብ ከፍለው እየተጠባበቁ ያሉ። የእነሱ ደረጃ አሁን ምን ላይ ደረጃ ደርሷል የሚለውን አያይዘው ይንገሩ። የታክሲዎቹ ምን መሰለህ፣ ያለፈው ጊዜ እኔ በቱሪዝም ሚኒስቴር ሲፈራረም ኤክስ የሚባል ካምፓኒ ኤጀንት ሆነ ነበር። ያንን ትኖች ለማቅረብ እኛ ለሱ እንሰጣለን። ለምን ብድር ማመቻቸት እኔ አልችልም፣ እኔ አምርቼ ሙያዬ ስላልሆነ ማለት ነው። ስለዚህ ኤክስ የሚባል ካምፓኒ ከኛ ውክልና ወሰደ፣ ከቱሪዝም ተፈራረመ፣ ብድር ፋሲሊቴት ከኛ እየወሰደ ብሪጅ ሆኖ ጉዳይ ለማስፈጸም። በዚህ አጋጣሚ እኔ በቃሌ መሰረት ወደ 380 መኪና ጫነ ከቻይና ማለት ነው። ያኔ ከሶስት ዓመት ከተጫነ በኋላ ግማሻቸው መቀሌ ነበረ ፋብሪካ፣ ይህም እየተገነባ ነበረ እና 138 መኪና እንደገቡ ተዘጋ። ጦርነት ተነሳ። ሲነሳ 225 መኪና አምጥቶ መጆሊያ ቁጭ አድርጓቸው ያው ጉምሩክ ባት በራሱ መቶ ምናምን መኪና ደግሞ እዚያም ተሰጠን እሱ ዳራት ወጥ ቶታል። ከዛ የነበረው ኢንቫይሮንመንት ሁላችን እናውቀዋለን። ተፈጠረ ችግር ይሰ እኔ ያልነበር ያኔ ውጭ ሆንኩኝ። መንግስት ደግሞ ያንን ቀረጥ ነፃ የሚለው ከነስለው ሲከነስለው ህዝቡና ድርጅቱ ቱሪዝምና ግጭት ተፈጠረ። ያ ሲፈጠር እኔ ደግሞ መጣ ከውጭ ይህን ነገር ዲስከስ አድርገን ከሚመለከታቸው አካላት አሁን እሱ ያቀረቡት ሀሳብ አንድ አንድና አንድ ነው። እኔ ይህንን ሴክተር ስንሰጥ ለገጣጣሚና ለማህበራት ለማበረታታት ነው እንጂ በመሀል ሰው መግባት የለበት የሚል ሀሳብ ነው ማለት ነው። ስለዚህ እነሱ ኤጀንቱ ቢወጣ ከዚህ ኤጀንቱ ከዚህ ቢወጣ ዳይሬክት መስጠት ይችላላቸው የሚለው ሀሳብ ነው አነሳሁን። አዎ አሉ። ማህበራት ሰበሰብኳቸው። ችግሩ ከዚህ እኔም መኪኖች ገብቷል ኦልሬዲ ለእናንተ ሁኔታ የታዘዙ በዚህ ላይ እናንተም ከፍላችሁታል ለዛ ድርጅት። ይህንም ጉዳይ ውስብስብ ነገር ለማጣራት በእርጋታ ነው መሆን ያለበት፣ ብዙ ፋይናንስ የሚል ዲስከሰራ በጣም በጣም እኔ ኢትዮጵያዊ ከቀረብኮ ችግር የለበት እኔ ጋርም አይደለም አግሪመንታቸው ሲጀምር ግን እኔ ሶልቭ ለማድረግ ገባሁኝ ከጎንህ ላይ ነው አሉ። ተረጋጉ አልኳቸው። ያው ጫጫታ ሲበዛ መንግስትም ኮንፊዝ ነው የሚሆን። በስርዓት ኮሚቴ አቋቋምን፣ 11 ኮሚቴ የእኔም ችግር የእነሱም ችግር ለመቅረፍ ማለት ነው። ተነሳ አላሳፍም ገንዘብ እና ኢኮኖሚ ስንት ናቸው አሉ። አዩን። የተመለሰላቸው ተመልሶላቸው ነበረ በዛ በድርጅቱ 2800 ምናምን ፈቀዱ። ቀረጥ ነው። ከፈቀዱ በኋላ መኪኖቹ ማውጣት እንጀምር ስንል ያው የመቀሌ ተዘግቶ ነበር፣ አመጣናቸው። ወዲያው ሰጠዋቸው። ከዛ ወደ 100 መኪና ወሰዱ፣ በየቤታቸው ወስደዋል። ታርጋ ነገ ከደበሌ ያወጣሉ ከሰጡ በኋላ። ሌላው ደግሞ የሞጆ 100 ሚሊዮን ይመጣ ዲመረች ያው 3 ዓመት የተቀመጠበት ቻሌንጁ ማለት ነው። አሁንም ምን ታደርጋለህ? ጦርነት ነው የተፈጠረው። ያው ቅድም ቴንኪዩ እያልኳቸው የነበርኩት ያ ነው እና
የፋይናንሻል ሁለት ፋይናንሻል ትምህርት አንደኛው ያጋ 25% እኛ ጋር ያለ የተከፈለ ከደረጃው ሌላው ሰርቪስ ቻርጅ ሰርቪስ ቻርጁ ይቀር እዛ ካምፓኒ ላይ ቀርቶ እናንተ ብቻ ይሄን ነገር ወደኛ ስሙዝ ብለን እያንዳንዱ ወደ ማጣራት ገባን የተመለሰላቸው ትሪር አድርገን ሲስተሙ ላይ አስገባናቸው የሚፈልግ ብር ይወስዳል የማይፈልግ ዋንም ተጠብቃለሁ ምን ይጠብቃል ኦፕነር ለምን ድሩ አሁን አንዳንድ ትላይ የሚያጋጥመው ፋይናል ዋናው ብሩ እኮ ነው የሚያጠው ከመኪናው ሳይሆን በቃ ብሩ ለመመለስ ማለት ስለዚህ እኛ ጋር ምን እንደያደርግ ነው ኦፕነር እንሰጥ ቀረጥ ነፃው ጁላይ ይዟል 1 ሚሊዮን ከብራ ምን ነው ደራሱ ማለት አውቶቡስ ምጣቀው ነገር ይሄ ያንን እድሉ መጠቀም ይችላል አይ አልፈልግም ብሬ ካለም ምንም ሳይቀነስ ይሰጣል ታዲያ ቀደም ብሎ ደግሞ እኛ ጋር የተመዘገበ 3 አመት ብራም ቆይቶ የነበረው አለ ታውቁ ያው ጦርነት ስለነበረ እነሱ ደግሞ ምንድን ነው ያደረገው አስቀምጡላቸው አሁን ያለው የተለያየ ጭማሪዎች ፕራይስ የዱባርና 200 ሺህ ነው የከፈሉት እኔ ስለዚህ ምን አልኳቸው እኔ ጋር ያኔ ብዙ ቫሊ ነበር የኔን ቫሊ ወርድ ስለዚህ ምን እንዳርገ ይሁን እዚህ ፍት ለፍት ምን እንዳርገ 300 ሺህ ብር ጨምረ ልስጣቸው 200 ሺህ ራሳቸው 300 ሺህ የኔ ጨምረ ከፈለጋችሁ በዚህ ሰው የራሳችሁ ብር አይ ጨምረን ወስዳለን ካላችሁ ደግሞ ይሁን በዚህ ዋጋ ወስዱለ በሁለት ከፈለው አከበረ ይለው ሰው መርቆ ብር ሰጥቼ ይሄደና ለኪራ ደግሞ ጨምረ ወስዳለሁ ያለው ይሄን ይሄን በደንብ አስተናግድ 100% ምንላችሁ የአቅም ችግር አይደለም የነበረ በፊት የማኔጅመንት ይሰራል ችግር ያው ኢትዮጵያ ውስጥ አሰራ ማኔጅመንት ላይ ሁሉም ላይ ልትገባች ባንክም ምን ይጨርስካል በክራም ላይ ላምጣ ካርኩ ሰርቪስም ላርክሳል ካርኩ ብዙ ክፍተት ስለሚፈጠር አሁን ባለሙያዎቹ ቻይናውያን እዚህ ወረዳ ያርገላቸው አቅም ፍቅላል ምሳው ማኔጅመንት ያገኙ ሰርቪስ እንደ ልጆቹም ያሰለጥ ስለዚህ በዚህ ሁኔታ በእኛ በኩል ያለው ሁለት ሺህ ሰው ሰዎች ላይ ምንም አይነት ዲጂታል ይሄንን የፈጠረው ደግሞ ቀደም ብሎ የተለያዩ ሰዎች አይዲያው ውስጥና አካክማቸው በላይ ይሆናል ኮስት ብዙ ያወጣሉ ከዛ በኋላ ብሩ የህዝብ ብር ነው ከት ይመጣል መጥፋት ምናምን ምናምን ይፈጠራል ዛስ ዋይ ፕሮብለም ስለዚህ የፈጠረው ሰው መጨረሻ ማድረስ ይችላል እኔ ሐሳብ የነበረው የታክሲዎቹ አንደኛ ባለፈው አይታችኋል ኢንተርኔት እንደ ሳምፕል አድርገን ኳሊቲ ነው ለዱባይ ታክሲዎቹ ሰርቪስ እንዲሆኑ አሁንም ፕላን አለ በቅርብ ጊዜ አናውስም ማለት ነው የዚህ የሆስፒታሊቲ ስራ ማለት ነው ትንሽ መሸጥ ብቻ ሳይሆን ልክ ደግሞ ሰርቪሱ ልክ ለሌሎቹ የኮል ሴንተር ሆኖ ግን ለየት ያለ ማለት ነው እሱንም እንጀምረዋለን ኮፒ ካልተደረገ እንጀምረዋለን እና በዚህ አጋጣሚ አመሰግናቸዋለሁ ሁላችሁ አሁን እሱ ላይ አሁን ልንጀምር ነው እዛ ጋር ብዙ ፕሮብሌም አለ እና የመንግስት ቢሮ አልተከፈተም ፋብሪካው መኪኖቻችን እዚያ ነበር አምጥተናቸዋል ወደዚህ አዎ አሉ እዛ 50 የሚሆኑ አሉ ሌሎች ግን ወደዚያ አምጥተናቸው ስለዚህ የመቀሌ ያው ገና ወደ አክቲቭ አልሆነ በብዙ ነገር በአሁን ሰዓት ግን በቅርብ ጊዜ ወደ የተረጋገጠ ከክልሉ የጉምሩክ ምናምን አክቲቭ ሲሆን እዛም ይጀምራል ማለት ነው ምናልባት እዚህ ኦክሎክ አሁን ላይ የስራ ዕድል እየፈጠረላቸው እና የቴክኖሎጂ ሽግግር ላይም ያነሱት ነጥብ አለ እና ይህን የቴክኖሎጂ ሽግግር በማድረግ በኩልስ ተቋሙ ምን እየሰራ ነው ያለው? ለምን ያክል ወጣቶች የስራ ዕድል ፈጥሯል የሚለው አሁን ሰዓት እኔ 200 ቋሚና ጊዜያዊ ያሉት አንዳንዴ አንድ ዝም ብሎ ቴክኖሎጂ ደስ የሚላቸዋል ከሰው ጋር እያወራ እዚህ የመጡ እንትን የሚያደርጉ ማለት ስለዚህ የቴክኖሎጂ ሽግግሩ በጣም ትልቅ ነው ባይዘ ለምን መሰለህ አንዳንድ ከብ የሆነ የተሸፈነ ነገር እናንተም ያያችሁ ነገር ይኖራል አሁን ይሄ አጋጣሚ ሆኖ እንትን ነው ባይዘው አሁንም የሚመጡት ያሉት ብታያቸው ሞር የተበተኑት ሲኬድ እነዚህ ስኬድ ናቸው ሲኬድ ማለት ሙሉ ብዙ የተበተኑ ቤት ይመስላል ስለዚህ ያ ማለት ምንድነው ሰዎቹ ምንም እውቀት ያልነበረው እንጂኑ እንዴት ነው ምናምን እንዴት ነው የሚለው እዚህ ከቻይናውያን ይማራሉ በብዙ በታይም ራሱ የሚገርም ታይም አጠቃቀም ራሱ አሁን አፍተር ሰርቪስ ሰርቪስ የቤተ መንግስትም አንድ መኪና መጥቷል ቴስት ያደረገው እሱም ሰርቪስ ነው የሰጠው 24 ሰዓት እንሰራለን ሰርቪስ ማለት ምንድነው ያሰብነው ከነሱ ጋርም ስናወራ አሁን አንድ መኪና መጥቶ ታክሲ ያጋ ተቷት ይሄዳል ማታ ጧት ስመጣ ሰሰርታ ትገኛለ ማድረግ እንችላለን መስራት እንችላለን ስራውንም ያጣነው እና ጭማሪ ብታርግበት ይሻላል በዛ ሰው
ለምሳሌ ቀን 1000 ብር ዘይት እንት ቦን ኤግዛምፕል 200 ብር ጨምርና ጧት መጥቶ ስራት አለ ምትለው ደስተኛ ለምን ቀኑ 2000 ምናምን ይሰራባት አለ ማለት ነው። ስለዚህ ምናልባት ስራት ያለ ብዙ ሰው እኛ 24 ሰዓት ማድረግ እንችላለን። ቀላል እዚያ አድራሉ የሰሩ ቀን ያድራሉ። እንደዛ እንደሌላ ሽፍት በሽፍት እንሰራለን። ጋራጅ ለመጀመሪያ ጊዜ በኢትዮጵያ አፍተር ሰርቪስ 24 ሰዓት በቅርብ ጊዜ አለ ማለት ነው። ያኔ ያን ከፍለው ጓራስ ዶ አንደርስታንድ ሰብስክራይብ ማለት ነው። ስለዚህ አንድ ሰው በቃ ከሚሸጥ ሰርቪስ ያለው ሁለት ሶስት ፕሮፊት አገኛለሁ። ሰዎች ማሽናን ተተሰጣቸው ስራ ይፈጥራሉ በራፍ ይሆናል ብርም ታገኛለህ። ኦፍ ኮርስ ነጋዴ ነው ግን ከየትኛው ነው ማግኘት ያለብኝ ብለህ አሁን ምዳይ ካልተሰጠ ተሰጥ ቢድን ትልቅ ርካታ ነው። ስለዚህ ስራዎች ስትመርጥ የትኛው ስራ ነው ብለህ አስበህ ትሬድ ትሆናለህ። እኔ አሁን አብዛኛው ስራዎቼ ሰርቪስ ናቸው። ማርካቶር የብቻ ነው። አሁንም መኪኖች ሰርቪስ ሰዎች መስጠት ማርካ ከሰፊት ግን አሁን መጀመሪያ መነሻ የገገ 16 ዓመት ናቸው። ከዛ በኋላ 16 ዓመት ከዛ የ16 ዓመት ጀምር ከዛ ወደ መቀሌ ለስፔር ፓርት ተከፈተ። ያኔ ስፔር ፓርት ገዛለሁ ሲበላሽ ከዛ ለምን ስፔር ፓርት ምን ሀሳብ አመጣ? ስፔር ፓርት ከፈትኩ መቀሌ። ስፔር ፓርትን መወስደው ከአዲስ አበባ ነው ከዚህ ወደ መቀሌ ማለት ነው። እዛ እዚህ ስመጣ ደግሞ እነዚህ ደግሞ ከውጭ ነው የሚያመጡት። ለምን እኔ ደግሞ ከውጭ አላመጣም ብዬ ከ16 ዓመት በፊት ቻይና ጀምሬ ብዙ ሰው በቃ መምጣት ጀምሩ። ሲኖትራክ ሲገቡ ወደዚህ ሀገር የሲኖትራክ መጀመሪያ ስፔር ፓርት ማመጣ ያደርጉት ነው ማለት ነው። ከዛ እሱ ሌላ ሰው ሲገባ እተዋዋል ወደ ሌላ ደግሞ አብዴት አለ ያለብ አብዴት እያደረኩ ነው እዚህ ደርሱ። ከዛ ቀጥሎ ፕሮፖዛል ቀርቼ ታክሶቹ 2006 ማን ከተማ ላይ የሚያቆም አባዛ መኪና ለዚህ ሀገር ይጠቃል። ከላይ መጫኛ አለና ከላይ እንደዛ ከሚጫን ከውስጥ ስለንሲት ሆኖ ይሄ ፕሮፖዛል ቀርጬ ቬጅ ምናምን ከረበታ መንግስት ይፈቅዳል። ለምን እነዚህ አይፈቅዱ ፕሮፖዝ ያደርጉት? ያኔ አባዛ መኪና ከተማ ላይ እንደምታያቸው በ460 ሺ ነው የሸጣቸው። ሰክሰስፉል ነው የነበረው። ግን እንደምታውቀው ብዙ አይዲያ ይሰረቀ ከዛ በኋላ መሬት ላይ ደግሞ ትኩረት ይሄዳል። ስለዚህ እሱ ስላልሆነ ማለት አይዲያ እንደው ምናልባት ቻሌንጅ እንዴት ነበር? ያኔ ጀምሮ የነበረ ሁኔታ ድህነትን በተታግሎ ማሸነፍ የነበረው በዛ ሰዓት ላይ የነበረው ወቅት ቻሌንጅ ነች። የቤተሰብስ በተለይ ቀደም ሲል ፋዘርም ሲነሳ ነው የቤተሰብ ድጋፍ ትልቅ አስተዋጽኦ አለው። ለምን ያኔ ከፋዘር ጋር ነው የምሰራው። ከዛ ነው ሰጥቶኝ የሸኘኝ ማለት ነው። እንደዛ ነው ፋዘር ወደ 9 ልጆች አለን። ሁለት ሴቶች 7 ልጆች ብር እየሰጠ ይሸኘናል። ከዛ የራስ ጉዳይ ጠንክረ ትሰራለህ። አባቴ ያኔ ከሱ ጋር እየሰራው እያለሁኝ ቁብ ከፍል ነበር በየሳምንቱ። ያኔ ሞራል ይሰጠኝ ትንሽ ልጅ ያሉት የ16 ሰራሳ ሰራ ታስረኝ። እኔ አባቴ ትልቅ አስተዋጽኦ ሳፖርት ያለ ትችላለህ አይቻልም የሚባል ነገር የለም። ሁሌ ትችላለህ ምን ይሄለም እንትኮ ጎበዝ ነው ያለም ሌላ ታስተዳድራለ እያለ ሞራል ይሰጠኝ። እስቲል እስካሁን ሰዓት የሆነ እንቅፋት አጋጥሞ ተሰጥቶ ሰራ ደዛ ይገኛል ይያል ወራጽ ሆርሚን ፋብሪካ ከተማ ይያል ይሶች በብዙ ሐሳብ ለምን አከራይ ይሆናል ክራይ መጥቶ ነበር ይሄን ክራይ ምንም በዳ ያለው ነው ክራይ ትችላል ግን ለምን አማይ አሳካታ ነው ቁጭ ብለህ መብላት የሚለው ቋንቋ ነገር አይሰራ አከራይታ ቁጭ ብለህ መብላት የሚባል የሚመረህ ላይ ሰራ እየሰራ እንጂ ማረጀው እንጂ ስራራሱ እንጂ ማለት ነው። አላታም ስራዎች አላለቁም ገና ከቀጣይ ትንከሬ ስራዎች አለ ማከፍተ ደረጃ ይተወ ይችላልና አሁን ላይ በተለይ ዛሬ ይሄኛው መገለጥ ነው ባርካው ግራጁዌት ሆነ ምን ነው ምን እንደሆነ የሚያቀርብ ናቸው የነ ብሮች ነው ወደ መኪኖች የተለያዩ መኪኖች አሉ። በዚህ ሰዓት ላይ አንደኛ ትልቅ የታክሲዎቹ አሉ። አሁንም እንዳሰርከባቸው ከነገ ጀምሮ ያስረክብናቸውም አሉ። ሌሎቹም ጉምሩክ ላይ ያሉ ወጥተን እናስረክባለን። ቀጣዩ ግን ምን እንደሚያሰብ ነው በሰፊ ዲዛይን ተሰርተዋል። ሁለተኛ ሶስተኛ ፕሮጀክታቸው ያኔ ምን እንደሚያሰብ ነው ኦልሞስት በ40% እዚህ እንዲመረት
አርጊ ያንን ደሞ አንድ ልጅ ባለሙያዎች ፈጠራ ሰዎች አሉ። ሄሊኮፕተር ማብረር ይችላል መንቀሳቀስ ይያሉ በየገጠሩ ለኪራይ ምርታን ይያያሉ። እነዛ ባለሙያዎች እዚያ ቁጥር ለኔ ወንበር ቢያመርቱ ለኔ የሆነ ነገር ቢያመርቱልኝ ለምን ከነሱ ውስጥ ገጥሞ ሁሉም ነገር ዋናው ኢንጂኑ ብቻ ካመጣ ሌሎቹ ግን እንደዚህ አይነት አጋሮችን የምትቀበል ይላልም ላይ እንደዛ ሁሉም ባንድ ላይ ነው እንቻለን እንቻለሻ ላይ ምናልባት አጠቃላይ ምን እንደሆነ ስራ ዲማ መፍጠር እኮ ይሄ ያለ ካራዲስ ቴክኖሎጂ ራስን ማላመድ ነው ምን እንደሆነ ስራ ማንፋክቸሪንግ ማለት አሁን ኢትዮጵያ ላይ የሚታወቀው አሁን ወደ የባጃጆቹ ማሉ የሞተር ሳይክል አለ ቀድሞ ሚኒስትሩ ሸጥላቀ ወደ 40 ምናምን ሰዎች አሰምብል ያለ ማህበር አለ ነው ያቋቋመው። ስለዚህ ይሄ ማህበር ምንድነው ጥቅሙ መሰለህ ወገኔ አሁን ይሄን አናውስ ነው ዛሬ ጥቅሙ ምንድነው የሚለው ነገር ተካነሳ አንደኛ ብዙ ሰዎች ያስባሉ ደስ ይመጣል አሁን አስመጭ ብቻ ነው ያለው ከተማ ውስጥ ለምታዩ ቦታ ላይ መኪና አስመጭ ነው ያቅም ችግር የለውም መዘበኪና የሚያመጣሉ ለፈተመኪና የሚያመጣሉ ሳሁን መንግስት እንዳይገባ ከልክሎ ሲከለክል ወደ 20 ሚሊዮን አፍሪካ ለመጥፈት ሪኩዌስት አለ አሁን መስመት ያወጡ ላይሰንስ አለ። ስለዚህ እኛ ምንድነው የነን የሚክራ መገጣጠሚያ ደግሞ ለሌላ አይደለም። ለምሳሌ እኛ ብራንዳችን የታወቀ ነው ሳምባዲ ደግሞ ሌላ ብራንድ ይገጥማል ሆንዳ የሚገጥማል ሃንዳ የሚገጥማል ቶዮታ የሚገጥማል ይመጣል ማለት በየብራንድ ነው የሚሰራው። ስለዚህ እኛ መጀመራችን ያሁን ታዩ ትልቅ የሽግግር ይሁን አዳዲስ ቴክኖሎጂዎች ማለት እዚያውን እንደምታወጣው የነሱ ሀፍ ሞኖሪያቸው ይቻላል እዚሁ ኖራሉ ሰርቪስም 24 ሰዓት ይጀምራል ማታ መጥቶ ታክሲ ጥቷት ይሄዳል ጥዋት መጥቶ ተሰጣለ። እዚህ ያው ቻይኒዞች ይሄንን ልምድ ለኛ ህብረተሰብ ያስተላልፉ ነው ያመጣው 24 ሰዓት የሚሰራው ለምን 3 ሺፍት አድርገን ሰርቪስ አንሰጥም። የቀን ስራው ታክሲ መጥቶ ማታ ሰጥቶን ጥዋት ተሰጥቶ ቀን ስራ ይሰራው ተኝቶ አድራ መጥቶ ሰርቪስ ሆነ ሰርቪስ ያደርግ ደግሞ ይተኛል ምን ችግር አለ ስራ ካለ ማለት ነው። ላይ የነገ ህልም ምን የነገ ህልሜም ብዙ ነው። ለት 150 ሺህ ስራ አግኝቶ ዳይሬክት እንዳይረክ ከዚህ በፊት ብዙ ማሽኖች አጥቻለሁ በኢትዮጵያ ደረጃ ሁሉም ክልሎች ላይ ፋብሪካዎች አጥቻለሁ ማለት ነው። ቼክ ማድረግ ይቻላል እነዛ ጋር ስራ የተፈጠረ ቢቆጠር እሺዎች ናቸው። በዚህ ሰዓት ዘይት ማሽን የፕላስቲክ ሪሳይክል የሚስማር የዱቄት አሁንም ይቀጥልበታል። ቅድም እንዳልኩ 2000 አይተም አለ እዚህ መኪና ውስጥ የተበከለ ነው ቢበተን 2000 አይደለም 500 እንኳን አቅራቢ ብፈጥር 250 ሺህ ስራ ግን ተፈጽሟል። ያዝልኝ ኢንሻአላህ ተጥራለሁ።